كيت متاش كارتريا كارترا غريش مي هداي تشيلم قلبتي يا مشال سلازي بزي كزرا انا متيجو اندزي يالش انا متيجو ها اندزي يالش ترغفات تيهدال يترغفات اندزي نو متيدو كيرت متاش مامي كارترا منهن منهن اتسوا ناتي نات يانت نات نات ليت جسيلا 94 نات 94 نات بغيتا نات انت سنت نغن بغيتا نات انت سنت امت نو 72 انت 72 اسوا 94 بغيتا نات زمن واهول تباركو دس بلونيا لهل امكو وسدني بلا نات يمتا نو راسوا دس بلوات سي نغريات ازي ايشو نغر كله مداني عالم كريستوس يسراو نو بلات بتغرينيا نغرا زي ذريخه كله كريستوس مدهاني عالم يسريحو تولتي عندي دس بلو شالو يبلات كريستوس اندا ادرغو تامنيالش انا مدري فطره بمسقل تسقلو دمو افتسو يادانا نيسنو ها تشاكافا يا 94 عامت ماما تيكر بليز يا 94 عامت النات بكزرا متهدو النات ሁሉን ያደረገ ኢየሱስ ነው ትላለች አንድ ሰው ጮሆ ድገሙና ሁሉን ያደረገው ኢየሱስ ነው በሉ በዚህ በሉ እርሱ ይሰራል ማሚ በኢየሱስ ስም ጉልበትሽን ልክ ገና እንደ 40 አመት ወጣት አጠነክራለሁ አሁን አሜን አምናለሁ በኢየሱስ ስም ፈውሳለሁ አሁን አሜን አንተ ጉልበት ልክ እንደ 40 አመት እንደ ወጣትነት እንደ ጎልማሳ ልትሆን አዝዣለሁ አኝግር ግራግር ሰምታል ተነሽ ማማ ተፈውሰሻል ባፍ ንገራት ባፍ ተፈውሰሻል ተሲ ተሲ ተፈውስኪ እግዚአብሔር አምላክ በል ተፈውስኪ ተሲ እንደ 40 አመት በል ከም 40 አመት ኮይንኪ ወጣት በል ወጣት ጎልማሳ በል እግርህ ወጣት ኮይኑሎ አርጎሻል አርጎሽ ከዚህ በኋላ በል ካብ ሐጂ በዚዱላ በዚዱላ አትጅም በላል አይተኸድን እስከምትሞች ይدرس ከሰዓት ሞት ግዚያ በግርሽ ነው መተጁ በላል በዚህ ግዚያ እዚ ተራመጅ ንገራ ተራመጅ በል እጂ ተራመድ ፍዲ ተፈተሻል እፍታ ብሏል ጌታ እልልታ ለጌታ ማን መሰለው የራማ ያጋታፋር የ94 አመት ማማ ማታፋ ያባ እራታ ካፋፋፋፋ የራ ያጋፋፋፋ ከፍ ይበል አሹ ሰላምህራቱ ሰለሱዝና ሰምቼ መጣው ሁሉ ተውኩና ከሰማውት አዩታይኖቼ እሱ ጋር ቀረው ሰላም አግኝቼ እሱ ጋር ቀረው ህይወት አግኝቼ እሱ ጋር ቀረው እረፍት አግኝቼ እሱ ጋር ቀረው እረፍት አግኝቼ አሜን ለጌታው ያው ተመልከት ማማ 94 ለ106 የቀረው በከዘራ ሜዶ ኢየሱስ አጠና አ አ አ አ አራሜ አንድ ሰው ጮህ አሹ ይበል ማሚ ሃሌሉያ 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 እልልታ ለጌታ አምጡ ባካችሁ ሃሌሉያ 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 ለጌታ እይ ነይ ነይ ማሚ ነይ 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 እልልታ ያለው ሰው አለ እልልታ ያለው ሰው ሲ ክብር ያለው ሰው አለ ስለዚህ የችግር ጊዜ ያልፈና ያልፈና የለቅሶ ጊዜ ያልፈና ያልፈና የመከራ ጊዜ ያልፈና ያልፈና የሐዘን ጊዜ ያልፈና ስለዚህ ወጀብጀብ እንዲነው ለካ እግዚአብሔር ሲያስብ ነገር ሲሰራ እንዲነው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።